ሰላም ጤና ይስጥልኝ ውድ የጤና ቃለችን ቤተሰቦች እንደምን አላችሁ? ቻናላችን እንግዲህ እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ በኦፕሬሽን ስለመውለድ ማወቅ ያለብሽ ጠቃሚ ነጥቦች ይሰኛል። እንግዲህ በኦፕሬሽን መውለድ ማለት ከ28 ሳምንት በኋላ ማደንዘዣ ተሰጥቶሽ ልጅሽ እና ከልጅሽ ጋር አብሮት የነበረው እንግዲህ ልጅ በሆድሽ በታችኛው ክፍል ላይ በሚደረግ ትንሽ መቅደድ ልጅሽን ከማህፀን የማውጣት ወይም ደግሞ የማስወገድ መንገድ ነው። በኦፕሬሽን መውለድ እንግዲህ ወይም ደግሞ በድንገተኛ ሁኔታ ወይም ደግሞ ለእናቲቱ ቀን ተቆርጦለት ሊሰራላት ይችላል ማለት ነው። አንዲት እናት በሴስ እንድትወልድ ሊያደርጓት የሚችሉ ነገሮች ብዙ ቢሆንም ጥቂቶቹን እንመለከታለን። በእናቲቱ ምክንያት ከሆነ በእናቲቱ ምክንያት ስንል በፊት ኦፕሬሽን ካለ፣ የማህፀን ጥበት፣ የእንግዴ ልጅ መድማት፣ የእንግዴ ልጅ ቀድሞ መምጣት፣ የምጥ መድኃኒት ተሞክሮ አለመሳካት፣ የልባት ተነፋፈስና የመሳሰሉት ችግር ካለባት፣ ጽንሱ የሚከለክል ወይም ደግሞ ጽንሱ እንዳይወጣ የሚያደርግ እጢ ካለ ወይም ደግሞ የማህፀን ጫፍ ካንሰር ካለ በዚህ አማካኝነት እናት በሲኤስ ወይም ደግሞ በኦፕሬሽን እንድትወልድ የሚደረግበት ሂደት ነው ማለት ነው። እንግዲህ ሌላኛው በጽንሱ ምክንያት ነው። በጽንሱ ምክንያት እንዴት የሚለውን በምናይበት ጊዜ ጽንሱ ከታፈነ፣ መንታ ሆኖ የመጀመሪያው ልጅ በጭንቅላቱ ካልመጣ፣ በጎን ወይም ደግሞ በቂጡ ከሆነ፣ ከሁለት በላይ ጽንስ ካለ፣ እትብት በድንገት ከወጣ፣ የጽንሱ ኪሎ ከ4.5 ኪሎ ግራም በላይ ከሆነ፣ ለስኳር በሽተኞች እና 5 ኪሎ ግራም ለጤናማ እናት ከዚህ በላይ በሚሆንበት ጊዜ በእኛ ሀገር ጽንሱ ከ4 ኪሎ ግራም በላይ ከሆነ ትልቅ ይባላል። ለዛም በምጥ ማምጫ በማህፀን እንድትወልድ አይመከርም ማለት ነው። ጽንሱ አመጣጡ ላይ ችግር ካለ ይሄም ማለት ነው፣ በጎን ከመጣ፣ በእግሩ ከመጣ፣ ጭንቅላቱ በሚፈለገው መንገድ ሆኖ ካልመጣ፣ በእነዚህ አማካኝነት በኦፕሬሽን እንድትወልድ ይደረጋል ማለት ነው። የኦፕሬሽን የጎንዮሽ ችግር ምንድን ነው? ምን ችግር አለው በኦፕሬሽን በወልድ ከምጡስ ይሄ አይሻለኝም ወይ የሚል ነገር ይኖራል። እንግዲህ በኦፕሬሽን ጊዜ ማህፀን ቅድ ሲወጣ መለጠጥና ቅዱ በመጨመር ያልተፈለገ አደጋ ማምጣት የማህፀን ቧንቧና ወደ ፊኛ የሚወስደው የሽንት ቧንቧ ላይ ጉዳት ሊያደርስ ይችላል። ልጅ ከወጣ በኋላ ማህፀን ደም ይደማል ወይም ደግሞ ደሙ ያለማቆም ነገር ይኖራል። በጣም ስስ መሆንና ደም አልቆም ማለት ችግሮች ሊያጋጥሙ ይችላሉ። ከሚሰጣት የማደንዘዣ መድኃኒት ጋር ተያይዞ የሚመጡ አደጋዎች፣ ከወገብ በታች ህመም፣ ይህንም ሙሉ ማደንዘዣ በሚሆንበት ጊዜ ማለት ነው። እንግዲህ ከኦፕሬሽን በኋላ ምን አይነት ነገሮች አሉ የሚሉትን በምናይበት ጊዜ ኢንፌክሽን መኖር፣ የማህፀን ኢንፌክሽን፣ የቁስሉ መመርቀጽና መምገል ወይም ደግሞ መግል ማውጣት ሂደቶች ይኖራሉ። የደም መርጋት ይኖራል። ሆስፒታል ለተወሰነ ቀን መቆየት ይኖራል። እንግዲህ ኦፕሬሽን አንድ ጊዜ ከተደረገ በኋላ ለቀጣይ የእንግዴ ልጅ ከጽንሱ ቀድሞ መምጣት፣ የእንግዴ ልጅ ኦፕሬሽን በተደረገበት ላይ መጣበቅና ወደ ማህፀን ግድግዳ ላይ ማደግ፣ ይህም የሚቀጥለው ወሊድ ከባድና ደም መፍሰስ እንዲኖር እና እስከ ማህፀን ማውጣት ድረስ ሊደርስ ይችላል ማለት ነው። ቀጣይ እርግዝና ላይ ማህፀን የሆዳችን ሽፋን ላይ መጣበቅና የአሁኑ ኦፕሬሽን ከባድ የማድረግ ሂደት ይኖረዋል ማለት ነው። በኦፕሬሽን በድጋሚ ልወልድ የምችለው ወይም ደግሞ የምደግመው ወይም ደግሞ የምገደደው ምን ነገር ከገጠመኝ ነው የሚሉትን በምናይበት ጊዜ ከአንድ በላይ ኦፕሬሽን ወልደሽ ከሆነ፣ ጽንሱ ከአራት ኪሎ ግራም በላይ ከሆነ፣ በፊት የተደረገልሽ ኦፕሬሽን ምክንያት የአሁኑ ሊሰራልሽ የተባለበት ምክንያት ከሆነ፣ በፊት የተሰራልሽ በተረጋገጠ የማህፀን ጥበት ምክንያት ከሆነ፣ ከዚህ በፊት በነበረሽ በእርግዝና ጊዜ በምጥ ጊዜ ማህፀን መተርተር የገጠመሽ ከነበረ፣ እንደዚሁም ደግሞ ሐኪምሽ በኦፕሬሽን መውለድ ያለውን ተጓዳኝነት ጉዳት ከነገረሽና ከተረዳሽ በኋላ አይ ቢሆንም በኦፕሬሽን ነው መውለድ የምፈልገው የምትይ ከሆነ፣ እንደዚሁም ደግሞ በፊት የተሰራልሽ ኦፕሬሽን ክላሲካል ሲኤስ ወይም ደግሞ ልጁ የወጣው በላይኛውና በፊተኛው የማህፀን ግድግዳ ሆኖ በቋሚ ቅድ አይነት ሲሆን፣ እንደዚሁም ደግሞ በፊት ማዮማ ለተባለ የማህፀን እጢ ወይም ደግሞ ባጭ ኦፕሬሽን ከተሰራልሽ፣ ይህም እጢው የማህፀንሽ ሙሉ ግድግዳ ይዞ የነበረ ከነበረ፣ እናም ሐኪም ወደፊት በኦፕሬሽን ነው የምትወልጂው የሚል የተጻፈ ወረቀት ወይም ደግሞ በቃል ከነገረሽ፣ እንደዚሁም በማህፀን አምጦ የመውለድ ጥቅም ከኦፕሬሽን አንጻር እንዴት ይታያል የሚለውን ትንሽ ነገሮች እናያለን። በማህፀን መውለድ ለኢንፌክሽን የመጋለጥ እድልን በጣም ነው የሚቀንሰው። አይታችሁ ከሆነ አንዳንድ እናቶች በኦፕራሲዮን ከወለዱ በኋላ ቁስሉ የመመረቀዝ፣ መግል የማውጣት እንደዚ አይነት ነገሮች ኢንፌክሽን ይፈጥርና እስከ ሞት ድረስ የሚያደርስበት ሂደት ስላለ በደንብ በጣም ይሄን ነገር መዳፈር አያስፈልግም ማለት ነው።
እንግዲህ ለከፋ የደም መፍሰስ እድል ከሴስ አንጻር ይሄኛው ላይ ብዙ የደም መፍሰስ በትክክል በጥሩ ባለሙያ ከሆነ የደም መፍሰሱ ዝቅተኛ ነው የሚሆነው ማለት ነው። የእናቲቱን ሆስፒታል ለህክምና የመቆየት ጊዜዋን ይቀንስላታል። እናቲቱ በወለደች ጊዜ በ30 ደቂቃ ውስጥ ያለምንም ችግር ልጇን ማጥባት ትችላለች። ለተለያዩ ማደንዘዣዎች፣ መድኃኒቶች የመጋለጥ እድል መቀነስና ከወሊድ በኋላም ሊመጣ የሚችል የማደንዘዣ መድኃኒት የጎንዮሽ ችግር አለመኖር፣ በቀጣይ እርግዝና ላይ አሉታዊ ተጽዕኖ አለመኖር፣ እነዚህ ይጠቀሱበታል ማለት ነው። እንግዲህ በምጥ የምትወልዱ ከሆነ ቶሎ ወደ ቤታችሁ የመግባት ቻንሳችሁም ሰፊ ነው። ልጃችሁን ቶሎ የማቀፍ ቻንስ አላችሁ። ስለዚህ በተቻለ መጠን በምጥ መውለድን አበረታታለሁኝ። ስለተከታተላችሁኝ፣ አብራችሁ ስለነበራችሁ ሁሉ ምስጋና የላቅ ያለ ነው። ወዳችኋለሁኝ። እንግዲህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮመንት ቦክሱ ላይ አስቀምጡልን። እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። አመሰግናለሁ። መልካም ጊዜ።